ማርያም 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 በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በበርሊንና አካባቢው ላላችሁ ምእመናን በሙሉ ከዛሬ ማክሰኞ ከአምስት ስድስተኛው ወር 2018 ጀምሮ እስከ እሁድ 10 ስድስተኛው ወር 2018 መንፈሳዊ ጉባኤ ከ17 ሰዓት ተኩል ጀምሮ፣ የቅዳሜው ፕሮግራም ከ16 ሰዓት ጀምሮ ከሊቀ ልሳናት አብርሃም ዲበኩሉ ጋር በዝማሬ በስብከት በምስጋና አምላካችንን እናመስግን። ለነፍሳችን በጎን የመንፈስ ስንቅ እንሰንቅ ብላ ግብዣውን ያዘጋጀችልን ቅድስት ቤተ ክርስቲያን ናት። ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል፣ በዝማሬም ለእርሱም እልል እንበል። መዝሙረ ዳዊት መዝሙር 95 ቁጥር 1 ወላሊተ ጋሬ